እናንተ አራ ዛሬ እንዲሁ ተኛም አይመስልኝ ይሁን እንደሰማው እኮ ልንገራችሁ ብዬ ነው እንደው ብቻዬን ከመደሰት የወዲሞ ጊዮርጊስ ይሁድሱ ብሎኛል ይሁ ጠዋት እንዲሁ ሀይቱን ቀድቼ ስመለስ በዛው አንድ አፍታ ብዬ ደግሞ ወደ ገበያ ዘልቄ ነበርና አንድ ሸጋ ጎብል እንዲሁ ራዲዮቱን ይዞ እየሰማ እንዲሁ ፍልቅልቅ ሲል ጠቃልኩና እኔ ማዳመጥ ጀመርኩ ይሁ እንደሰማው ታውቃላችሁ እንዲሁ ምን አትሉኝም እናንተው እነዚህ እዚህ ምን ይሆናል ስሙ እባካችሁ የአጤ ምኒልክ ቤተ መንግስት እንዲሁ እዛ ሊዘልቁ ነው አሉ ኦራ እኔ ደስ ብሎኛል እንዲሁ የእኛ ጀግኖቹ እንዲሁ መች ነው የምትገቡት ኦራ እንዲሁ እናንተ 4 ኪሎ የሚባለው እዛ 4 ኪሎ ነው አይደለም የሚባል እዛ ስገቡ እኮ በቃ ዮቂ በይቷን ማሬቷን ይዤ እንዲሁ ፀጉሬን እየጠቀበው እንደ ከቴሜዎቹ ኦራ ይህ ሻሽ ምናምን ነገር ይወለቅና ውይ እንዲሁ የቤተ መንግስቱ እስክገባ እንዴት እንደጨነቀኝ ኦራ እኔ የበዲሚያው ጊዮርጊስ እንዲሁ ደስ ብሎኛል እንኳን ደስ አላችሁ 4 ኪሎ ልንዘልቅ ነው አሉ እንዲሁ ቀኗ ግን ናፈቀችኝ መቼ ነው የምትገቡት እንዲሁ ግን አንድ ነገር ሳልዋሽ ልንገራችሁ ይህ ነገር እውነት ነው እንዲሁ ደስ ብሎኛል ግማሽ ኮኔ ደስ ብሎታል ግማሽ ኮኔ ደግሞ ክፍት ብሎኛል እንዲሁ ለምን አትሉ ምክንያቱም እንዲሁ አንዳንድ ጊዜ እንዲሁ መዋሽ ፍርሃት አለብን ኦራ እንዲሁ አንዳንድ ጊዜ ጠመንጃ አይቷን ማቀባበላ ስንሄድ እንዲሁ ፍራቻም አለብን እንዲሁ መንገድ ላይ የሆነ ነገር እንዳያጋጥመን በሉ ኦራ እንዲሁ አምላክ የሆነ እነዚህን ሰዎች ጠብቃቸው እንዲሁ ሌላ ምን አላለሁ እንዲሁ ሰንዴሊቷንም ልኩስ አድርጌ እንዲሁ ጠሎቴን አደርሳለሁ እንዲሁ እዛች ቤተ መንግስቷማ ሳልገባ እንዲሁ እንዳትመለሱ ከደሴም ሆነ ከየትም እንዳትመለሱ ዲሚያው ጊዮርጊስን ብያቸዋለሁ ኦራ ይሁ ለማንኛውም እንዲሁ እስኪ 4 ኪሎ ያገናኘን በሉ